ሰላም ውድ የአድናቆት ዩቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ ይባላሉ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ኮምፒውተራችሁ በራሱ ጊዜ ሪስታርት እያደረገ ካስቸገራችሁ ወይም ደግሞ ወደፊትም ሊያስቸግራችሁ ስለሚችል እንዴት ማስተካከል እንደሚችሉ በጣም በቀላሉ አሳያችኋለሁ ማለት ነው። ከዛ በፊት ለቻናሉ አዲስ ናችሁ ሰብስክራይብ፣ እንደዚሁም ይህም ቪዲዮ ላይክ በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አሁን ቀጥታ ወደ አሰራሩ እንሄዳለን። ምንድን ነው የምታደርጉት? መጀመሪያ እዚች ጋር የዊንዶው ምልክቷ ወይም ስታርት ሜኑ ጋር ትመጡና ራይት ክሊክ ትነካላችሁ ማለት ነው። በመቀጠል ሰርች የሚላልላችሁ እሱ ላይ መታችሁ ክሊክ ታደርጋላችሁ። ሰርች ማድረጊያው እንደዚህ አክቲቭ ሲሆንላችሁ ኮንትሮል ፓኔል ብላችሁ ታይፕ ታደርጋላችሁ። ሙሉን መጻፍ ትችላላችሁ፣ ወይም ደግሞ መጻፍ ስትጀምሩ ከላይ ቤስት ማች ላይ ያመጣላችኋል። ይሄ ነው ኮንትሮል ፓኔል ይላል ማለት ነው። እሱ ላይ ሌፍት ክሊክ ትነካላችሁ። ከዛ ቀጥታ ወደዚህ ነው የሚያመጣችሁ። እዚች ጋር ትመጣላችሁ ሲስተም ኤንድ ሴኩሪቲ የምትለው ጋር። ነገር ግን እንደኔ ካልመጣላችሁ ለምሳሌ ቪው ባይ የሚለው እናንተ ጋር ከተዘበራረቀ አቀማመጡ የተለያየ ሊሆንባችሁ ይችላል። እንዳይረብሻችሁ ይህንን እዚች ጋር ነክታችሁ ካታጎሪ የሚለው ላይ ማድረግ ትችላላችሁ። በመቀጠል ሲስተም ኤንድ ሴኩሪቲ የሚል አለ ከላይ ክሊክ ታደረጉበታላችሁ ማለት ነው። ከዛ እዚች ጋር ሲስተም የምትላለችላችሁ አሁን ሌፍት ክሊክን ትነካላችሁ ማለት ነው። እዚህ ከመጣችሁ በኋላ እንደምታዩት አድቫንስድ ሲስተም ሴቲንግ የምትላለች እንደ ኮምፒውተራችሁ አይነት በቀጥታም ሊያስገባችሁ ይችላል። እዚህ ጋር ካገኛችሁት ግን አድቫንስድ ሲስተም ሴቲንግ የሚለውን ትነካላችሁ። ከዛ ወደዚህ ነው የሚያመጣችሁ ማለት ነው። እዚህ ከመጣችሁ በኋላ ስታርታፕ ኢንድ ሪከቨሪ የሚል አለ ማለት ነው። አሁን ይሄኛው ኮምፒውተራችሁ ችግር በሚያጋጥመው ጊዜ በምን አይነት መንገድ ልፍታው የሚለው ነው የሚያሳያችሁ። ሴቲንግ ጋር ገብተን እሱን መመልከት እንችላለን። ነካሁት እንደምታዩት። እዚህ ከመጣችሁ በኋላ ሲስተም ፌለር ወይም ችግር ሲያጋጥመው እንደምታዩት አጥፍቼዋለሁ እኔና እናንተ ጋር። አሁን አውቶማቲካሊ ሪስታርት ካደረጋችሁት ኮምፒውተራችሁ የተለያየ ችግር ሲያጋጥመው ራሱን የሚፈታው ሪስታርት በማድረግ ይሆናል ማለት ነው። ስለዚህ ያ ደግሞ ያለ ፍላጎታችሁ ከስራ ላይ ሊያቋረጣችሁ ይችላል። ስለዚህ አውቶማቲካሊ ሪስታርት የሚለውን ታጠፉታላችሁ። ከዛ እዚህ ጋር ያሉትን ኦኬ ኦኬ ብላችሁ መውጣት ብቻ ነው የሚጠበቅባችሁ ማለት ነው። ስለዚህ አሁን ባሳያችሁ መንገድ በጣም በቀላሉ ማስተካከል ትችላላችሁ። ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ላይክ ማድረግ እንዳትረሱ። እንደዚሁም ደግሞ እዚህ ኢንዲስክሪን ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ፣ እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ። በጣም ቻው።